በተደጋጋሚ ባለፈው ስንናገር ነበር በተደጋጋሚ አሁንም እጁ መሰብሰብ መቻል አለበት አፉ መሰብሰብ መቻል አለበት አስረግጠን ነው ይህን የምንናገረው ይሄ ምንም አይነት አያዋጣው መዝናኛ ፕሮግራም የፖለቲካ መጫዋች አይደለም ቅተኛ ሺ የሰለጠነ ፋኖን ባዶ ለቆ ሂድ አልፈልገም ብሎ ምስኪን ገበሬውም በማይረባ ነገር ተዋጋ የሚል ነው ያንተ አብይ ያንተ ካድሬው እንደዛ ነው የሚለ አማራው እንዳይጠናከር ኦሮሞ ማለት ትችላለ ትግራይ ማለት ትችላለ ጉራጌ ማለት ትችላለ ማለት ትችላለ ዶርዜ ማለት ትችላለ ኤኒቲንግ በል አማራ ስትል ግን በአንዳ ትባላለ አማራ ብለ እንዳትናገር ለምሳሌ አዲስ አበባ ብትመጣ 65 ፐርሰንቱ አማራ ነው 65 ፐርሰንት አማራ ነው ዘራና ቀም ምናምን ምናምን የሚለ አማራ ነው ለምን ኢትዮጵያዊነትን ያሳነሰ ስለሚመስለው አማራ ኢትዮጵያዊ ማለት ደረቱን ነፍቶ ለመናገር እያሸማቀቁት ነው አዲስ አበባ ላይ አይናገርም ደረቱን ነፍቶ እንደሌላው ዘር እኔ አማራ ኢትዮጵያዊ ነኝ ለማለት አማራው ነው የማይችለው ኢትዮጵያ ውስጥ አማራውን ብቻ የሚቃወሙት ለአርባ ሶስተኛ ጊዜ ኦነግ ያስመርቃል ኖባዲ አያስክም ለአርባ ሶስተኛ ጊዜ የአዲስ አበባ ልጅ ተሰማ እንደሆነ ስማ የመንግስትን ፕሮፖጋንዳ እየሰማ የምትዘናጋ ከሆነ ማንም የለም አባቴ መሳሪያ የለ ምን የለ ምን የለ አዘናግተውሃል አዘናግተውሃል የሆነች ቦታ ላይ የምትሰራው ነገር አለ ያስፈራኛል እንደ ሰው ልጅ ካሰብን መጀመሪያ ኑሮ በማስወደድ የአዲስ አበባ ልጅ ማፈናቀል ነው ያው ኮንዶሚኒየሙን ምኑን ምኑን በመቀማት የአዲስ አበባ ልጅ ማፈናቀል ነው ሁለተኛ ግን የኑሮ ውድነት ከአዲስ አበባ እንድትወጣ ማድረግ ነው ኑሮ ውድ ሲሆን ጥለ ትወጣለ ትሰድ ኒ ሶ አዲስ አባ ልጅ ኑሮ ሲመርረው ከአዲስ አባ እንዲወጣ ይደረጋል ኑሮ ሲከብድ በነዛ ስትራቴጂ አድርገው ኦነግ ቁጭ ብሎ ይጠብቃል እንዳትረሳ እንዳትረሳ በሚያሳዝን ሁኔታ አብይ የፈቀደለት የዛሬ ወር የተመረቁ የሆነግ ማንነት ያላቸው በቪዲዮ ሳይፈሩ የተመረቁ አሉ ማንም አይጠይቃቸው የፖለቲካ ብጥብጡ በጣም የሚያሳዝን ነው ሴንሲቲቭ ነገሮች አሉ የሚሳደቡ አሉ አይዞ ምክንያቱም እንደነገርናቸው አላማችን አንድ ነበር በፊት እያንዳንዱ ብታመጣው አላማው ህዋትን ለመጣል ነበር እና አብይ እንዴት ሾሙ ያደረገው የኢትዮጵያ ህዝብ የው በውጭውም በውስጥም ያለው ህዝብ ነው እነ ዶክተር አብይ እንዲሾሙ ያደርገው ስልጣን ላይ ሲወጡ ፕሮሚስ ያደረጉትም በሙሉ ይረሱታል በሙሉ ይረሱታል ስልጣን ላይ ሲወጡ የኢትዮጵያ ህዝብ ለዛ እንዳበቃቸው የኢትዮጵያ ህዝብ እዛ ላይ እንዲወጡ እንዳደረገ የኢትዮጵያ ህዝብ መታገሉን ይረሱታል ኮምፕሊትሊ ይረሱታል ስልጣኑን ሲይዙት ይሄ ነው ችግሩ ስልጣን ላይ ሲወጣ የሚሉትም በሙሉ ይረሱታል እንዴ ስልክ አልተደወለልኝም ብሎ ያዙ ይልቀቁኝ ከሚል ሰው ጋር እኔ መሪ ነው ብዬ ለማውራት እመቤትን ስልክ ከውጭ አልተደወልልኝም እኔ ስደመስስ ምናምን ግን ይደውሉልኝ ነበር እንደዚህ አይነት ቃቃ መጫወት ሪሊ አርጎ ሆዱ ለሆዱ ሲል የሚያድር አለ አማራው ጋር አማራው ስር አጭበርባሪ አለ አማራው ስል ስትለው ኢትዮጵያ በል አማራ እንዳትል የሚል አለ ብዙ አይነት ነገር ስላለ አማራውን ለማድቀቅ በጣም በጣም ተሰርቷል ኦሮሞ ጋር ክፍፍል የለም አለ ብለው ለጆካ ያወሩላቸዋል ለምን መስማት ደስ የሚለው ሰው አለ ለፖለቲካ ሸቀጥ እንደዛ እያሉ ነው የሚነግሯቸው ያንን ትሰማላችሁ በደንብ አርጋችሁ ትሰማላችሁ ትሰማላችሁ የዛኔ ምንትሆናላችሁ ድብልቅልቃችሁ ይወጣል አዲስ አበባ ላይ ማን በስቶ ኢትዮጵያ እንደሚባል ሁሉም ያውቀዋል እባካችሁ እባካችሁ አሁንም የሆነ ቪዲዮ አምጥቶ ዶክተር አብይ ይናገራል ሙሉ በሙሉ ይረሳል ይሄ ጉዳይ በደም አድርጎ መጠየቅ ያለበትን ሳይጠይቅ በደም አድርጎ በዚህ ነገር ሳይነሳ ምን አሁን ምንድን ነው ምንሆነ ኮንፊውዝድ ይሆናሉ ትላንትና ዶክተር አብይን ተደግፎ ምን ይወጣል እንትን ተወጥቷል ኖሞር ተብለዋል በዚህ ገብቶ ተብለዋል በዚህ ወጥቶ ተብለዋል አሁን ደግሞ እንደገና ወጠን አብይ ትክክለኛ ውሳኔ አልወሰንክም ብለን ስንወጣ ምንድን ነው የሚፈጠረው እንደገና ደግሞ ይሄን እንኳን አያስበም። ይህን ነገር አብይ ይፈልገዋል አብይን ተቃውሞ ህዝቡ ከወጣ አሜሪካ ስራዋን ሰርታለች ማለት ነው ይሲ ሃው ፕላይ ጌም አሜሪካን ላይ አቤ ትክክለኛ አይደለም ይሄ ነገር ትክክል አይደለም እንደዚህ አይነት ነገር እንትን አይልም ብለ ካልክ ምን ይሆናል በብሎ ክርሸኛቸዋለሁ አታስቡ እምል ተራ ነገር የሚናገሩ ናቸው የማይጻፍ ነገር የሚጽፉ አስወጣለሁ ተግባባ ልክ ሲባል አብይ ምን ይሆናል አ ከአሜሪካ ጋር እንደሚሠራ ይታወቃል ከዛ በኋላ የሚፈልገው ነገር ይደረገለታል ያ ለምንድን ነው ኦርቶዶክስ ጥሩ ጥሩ ጥያቄ ነው ሱሌማን ቆቆቆይ ኦርቶዶክስ ለአማራ ብቻ ማንሰጠው ሁሉም ብሔር የኦርቶዶክስ ተከታይ ይመለከተዋል እኮ አማራ ብቻ እሱን ነው ምለው ለአማራ ታፔል ላለጥፈውበታል ኦርቶዶክስ የአማራ ብቻ ነው ተብሎ ተሰብከዋል እንግዲህ በትግራይ ብትሄድ 9ጠአምስት ፐርሰንቱ የተዋደው ልጅ ነው ዘጠና አምስት ፐርሰንት ነው ግን ታፔላ አማራ ላይ መለጠፍ አለበት ለምን ለማጥፋት ቀላል ነው አማራ ላይ ስለተሰራ ከዚህ በፊት አማራ ጠላት ነው ስለተባለ ምንድን ነው አማራ ማለት የሚኒሊክ ሚኒሊክ ከሚኒሊክ ጋር የተያዘ ነው አማራ ማለት ማለት ነው ሙሉ በሙሉ ያገናኙት የአማራን ስም በሙሉ በመበከል አማራ ሙስሊም ተብለ የምትጠየቅበትም ጊዜ ነበረ የኦሮሞ ጀነራሎችም ወጥቶ የተናገሩት አለ ሰንደቅ አላማው ቢጫ ማለት የተስፋ ነው እኛ የምናውቀው ቢጫ ማለት ኦርቶዶክስ ተዋህዶ ነው ብለው ተሰብከናል ነው የሚሉ እኔ ሰምቻ ላቅም ፈጣሪ ምስክሬ አረንጓዴ ቢጫ ቀይ መልእክቱ ግልጽ ነው የእኛን ተከትለው አፍሪካውያን እንኳን ያንን አድርገውታል ይህንን ነው የሚሸመጠጡት አፍሪካ የነፃነት ምሳሌ ተብላ ኢትዮጵያ አረንጓዴ ቢጫ ቀይ የሆነውን ብዙ ሀገሮች ተከትለው በአረንጓዴ ቢጫ ቀይ አድርገው በተለያየ እንትን አድርገው የእኛን የመሰለ ሰንደቅ አላማ ነው ያላቸው አረንጓዴ ልምላሜ ነው ቢጫው ተስፋ ነው ቀዩ በደምና አጥንት የተከፈለበት ነው ይሄ ነው ትርጉሙ ሀገር ላይ ማንም አሜሪካን ሀገር ብትመጣ አሜሪካን ያለ ቸርቾች የአሜሪካ ባንዲራ አላቸው የትም ቸርች ብትሄድ የትኛውም አሜሪካ እንኳን አደለም እሱ ሙስሊም መስኪድ ብትሄድ መስኪድ ብትሄድ የአሜሪካ ባንዲራ አላቸው መስኪድ ነው ማወራ እኔ ሄጅ ያለው መስኪድ ጣጣለኝ እንዴ መስኪድ ብትሄድ የአሜሪካ ባንዲራ አላቸው ኢትዮጵያ ላይ ኢትዮጵያ ውስጥ ተዋህዶ የኢትዮጵያን ሰንደቅ ዓላማ ብታደረግ ኢትዮጵያዊ ነን ምንድን ነው ችግሩ ስለዚህ ሀገሯን መውደዷ ተዋህዶ ያሰድባታል